በዚህ ቪዲዮ እስካሁን ማንንም ያልነገራችሁን ማስተርካርድ የምታወጡበትን ሶስተኛው መንገድ አሳያችኋለሁ። እንደምታዩት ፊዚካል ማስተርካርድ ከውጭ ሀገር ማስመጣት ያለው ይህን ማስተርካርድ ለማስመጣት ምንም አይነት ብር ወይም ዶላር አላወጣውም። ይህን ማስተርካርድ በመጠቀም ከውጭ ሀገር ገንዘብ መቀበልና በማንኛውም ኤቲኤም ማሽን ገንዘባችሁን ማውጣት ትችላላችሁ። ከፔፓል እና ከኦንላይን ቢዝነስ ካምፓኒ ዶላር መቀበል ትችላላችሁ ወይም የሰራችሁትን መቀበል ትችላላችሁ። ኦንላይን ክፍያዎችን፣ የትምህርት ቤት ክፍያዎችን ጨምሮ ከአማዞን እና ሌሎች ኢንተርናሽናል ማርኬት ላይ ክፍያዎችን በማስተርካርድ በመክፈል እቃዎችን ኦርደር ማድረግ ትችላላችሁ። በተለይ ኦንላይን ቢዝነስ እየሰራችሁ እና ለመጀመሪያ ያሰባችሁ ይህ ማስተርካርድ ሊኖራችሁ ግድ ይላል ብዬ አስባለሁ። ይህ ሁሉ ጥቅሞች ያሉትን ማስተርካርድ እኔ አሰራሩን በነፃ በዚህ ቪዲዮ አሳያችኋለሁ። አንተ እንድታወጣልን ነው የምፈልገው ካላችሁ ዲስክሪፕሽን ላይ የቴሌግራም ሊንክ አለ፣ ገብታችሁ ማዘዝ ትችላላችሁ። ሁሌም ስለ ኦንላይን ቢዝነስ እና ማስተርካርድን ጨምሮ ስለ ኦንላይን የክፍያ መንገዶች ብዙ መረጃዎችን ስለምለቅ ይህን ቻናል ሰብስክራይብ እና የደወል ምልክቱን መጫን እንዳትረሱ። ቪዲዮውን ላይክ በማድረግ እስከ መጨረሻው ድረስ ተከታተሉ። በቀጥታ ወደ ቪዲዮ። ከዚህ በፊት ማስተርካርድን ለማግኘት imbato.com ላይ ገብተን ኦርደር እናደርግ ነበር። አሁን ግን የimbato.com ማስተርካርድ ወይም payoneer ካርድ እንድናዛ አደርገንም ማዘዝ አንችልም። ከዛም ሁለተኛ ethiopia.com ላይ ብዙ ሰዎች እያዘዙ ነበር እኛንም ጨምሮ። ነገር ግን አሁንም ወደ payoneer ባንክ አካውንት ነው ዳይሬክት የሚያደርገን payoneer ባንክ አካውንት ነው። payoneer ባንክ አካውንት ደግሞ ከከፈትን ከዛ በኋላ ኦርደር ለማድረግ እንቸገራለን ወይ ሚኒመም $100 ትራንዛክሽን ሊኖረን ይገባል ነው የሚለው። ስለዚህ አሁንም ማሳያችሁ አዲስ ዌብሳይት ደግሞ ማስተርካርድን በነፃ ኦርደር ማድረግ ትችላላችሁ። ምንም አይነት ትራንዛክሽን እንዲኖራችሁ አይጠይቅም። ጀስት ማስተርካርዱ በዜሮ ባላንስ ኦርደር ሆኖ ምንም አይነት ክፍያ ሳትከፍሉ በቀጥታ ባላችሁበት በፖስታ ቤት በነፃ ይመጣላችኋል ማለት ነው። የዌብሳይቱ ስም ቶሎካ ይባላል ወይም toloka.ai ይባላል። ዌብሳይቱን ለማግኘት toloka.com ላይ toloka.com ብላችሁ ወይም toloka.ai ብላችሁ ገብታችሁ ማግኘት ትችላላችሁ። ቶሎካ ዌብሳይት ኦንላይን ቢዝነስ መስራት የምትችሉበት ዌብሳይት ነው። ጥያቄዎችን በመመለስ የሪሰርች ጥያቄዎችን በመመለስ ኩዌሽነሪዎችን፣ ቪዲዮዎችን በማየት አንዳንድ ነገሮችን በመስራት ትናንሽ ሳይድ ሀስል የሚባሉ ስራዎች ነው ያሉት። በጣም ትንሽ ነው፣ ክፍያው ትንሽ ነው። $20 ሲደርሱ ማውጣት ትችላላችሁ እና ብዙ ኦንላይን ስራ መስራት ትችላላችሁ። ኢትዮጵያ ውስጥም ቶሎካ ላይ ገብተው የሚሰሩ ብዙ ሰዎች አሉ። ገብታችሁ ቶሎካ ላይ መስራት ትችላላችሁ። ነገር ግን የሚከፍላችሁ $0.01 ኦር እንደዛ ነው። ስለዚህ ታይም ቴክ ያደርጋል። እኔ ለማንኛውም ማሳያችሁ እዚህ ዌብሳይት ላይ ገብታችሁ እንዴት ማስተርካርድ እንደምታወጡ ነው። ቶሎካ ላይ ከገባችሁ በኋላ ቶሎካ ሳይን ኢን ትላላችሁ ኦር ቶሎካ ሳይን ኢን ፎር ፍሪ የሚላለ ኦር ቶሎካ ሳይን ኢን የሚለው ትገባላችሁ። በኢሜይላችሁ ወይም በጉግል አካውንታችሁ ሳይን ኢን ታደርጋላችሁ። ከዛ ኢሜይላችሁ ቬሪፋይ ታደርጋላችሁ ወይም ኢሜይሉ የእናንተ መሆኑን ቬሪፋይ እንድታደርጉ ይጠይቃችኋል። ወይም በጉግል አካውንታችሁ አፕሮቫል ይጠይቃችኋል። ከዛ ሳይን ኢን ታደርጋላችሁ በኢሜይላችሁ ወይም በጉግል አካውንታችሁ። ከዛ ስልካችሁ እንድታስገቡ ይጠይቃችኋል። ስልካችሁን ታስገባላችሁ። ከዛ ኮድ ይልክላችኋል። ኮዳችሁ ቬሪፋይ ታደርጋላችሁ ወይም ስልኩ የእናንተ መሆኑን ቬሪፋይ ታደርጋላችሁ። እዚህ ጋር አንድ መጠንቀቅ ያለባችሁ ነገር ቶሎካ የሚሰራው በአንድ ስልክና በአንድ ኢሜይል ብቻ ነው። ሌላ ኢሜይል ወይም በሌላ ስልክ ለመጠቀም ከፈለጋችሁ በአንድ ቀፎ ላይ አይፒ አድሬሱን ቼክ ስለሚያደርግ መክፈት አትችሉም። ስለዚህ በአንድ ስልክ ቁጥር እና በአንድ የስልክ ቀፎ ተጠቀሙ የሚያደርጋችሁ። ከዛ ኮንቲኒው ትላላችሁ። ኮንቲኒው ካላችሁ በኋላ ወደ ቶሎካ ሬጅስትሬሽን ይወስዳችኋል። ቶሎካ ሬጅስትሬሽን ላይ ፈርስት ስማችሁ የራሳችሁን ስም፣ ላስት ኔም ታስገባላችሁ፣ የአባታችሁን ስም ማለት ነው። ከዛ ዴት ኦፍ በርዝ ታስገባላችሁ፣ ካንትሪ ታስገባላችሁ፣ ካንትሪ ኢትዮጵያን ታስገባላችሁ። ከዛ ክሊክ አድርጋችሁ አክሴፕት ትላላችሁ። ቼክ ቦክሶችን ቼክ ታደርጋላችሁ። ከዛ አክሴፕት ትላላችሁ። ከዛ ወደ ቶሎካ ሆም ፔጅ ውስጥ ወስዳችኋል። ቶሎካ ሆም ፔጅ ላይ ብዙ ኦንላይን ስራዎች አሉ ኤርን የምናደርጋቸው
ፕሮፋይል ላይ ገብታችሁ ማይ መኒ ባላንስ ሚለው ላይ ከሄዳችሁ በኋላ ወደ ታች withdrawal method ሚል አለ። ከዛ add new method ምትላለች ከታች እናንተ add new method ትሉታላችሁ። ከዛ available methods ያሳያችኋል። ፓፓራ እና ፓዮኒር ይላል። ከዛ እናንተ ሴሌክት እንድታደርጉ ይጠይቃችኋል። ፓዮኒር ወይስ ፓፓራ የሚለውን እናንተ ፓዮኒርን ነው የምትመርጡት። ፓዮኒር ማስተር ካርድ ስለሆነ የምናወጣው ስለዚህ ፓዮኒር $20 ምናምን ይላል። ፓፓራም ስትመርጡ የፓዮኒር ስትመርጡ $20 ሚል ያሳያችኋል። $20 ግን ቶሎ ካለ የሰራችሁት ገንዘብ $20 መሆን አለበት ከቶሎ ካለ ለማውጣት ነው እንጂ ፓዮኒር ማስተር ካርድ ለማውጣት ግን ምንም አይነት ዶላር አይጠይቅም ለማለት ነው። ከዛ እናንተ ፓዮኒር ካርድ ሴት አፕ ትሉታላችሁ። ከዛ ሊንክ አካውንት ይላችኋል። ከዛ ኮንፊርሜሽን ቪያ ፎን ናምበር በስልካችሁ ኮንፊርሜሽን ይመጣላችኋል በቶሎ በከፈታችሁ ስልክ። ከዛ ያን ቴክስት ታስገባላችሁ። ከዛ ፓዮኒር ኮኔክትድ ቱ ቶሎካ ይላችኋል ማለት። ከዛ ወደ ፓዮኒር ካርድ ሳይን አፕ ይወስዳችኋል ማለት ነው። ዌልካም ቱ ፓዮኒር ካርድ ሳይን አፕ ይላል። ኦሬዲ ሃቭ ፓዮኒር አካውንት ይላል። ሳይን ኢን የሚለውን አትነኩትም። ጀስት ፕሊዝ ሴሌክት ፕሪፈርድ ሜተድ የሚለውን ሎካል ባንክ አካውንት ነው ወይስ ፓዮኒር ካርድ ነው ይላችኋል። እናንተ ፓዮኒር ካርድ ነው ክሊክ የምታደርጉት። ባንክ አካውንት ካላችሁ በቃ ተበላችሁ ማለት ነው። እዚህ ፕሮሰስ ድረስ ራሱ መምጣት አይጠበቅባችሁም። ስለዚህ ፓዮኒር ካርድ ነው የምትሉት። ከዛ ሳይን አፕ ቱ ፓዮኒር ታደርጋላችሁ ወይም ሳይን አፕ ትሉታላችሁ ማለት ነው። ሳይን አፕ ካላችሁ በኋላ ፈርስት ኔማችሁን ታስገባላችሁ፣ ላስት ኔም ታስገባላችሁ፣ ከዛ ኢሜል አድሬስ ታስገባላችሁ። ከዛ ኢሜል አድሬሳችሁን ደግማችሁ ታስገባላችሁ። ኢሜል አድሬሳችሁ ከዚህ በፊት ፓዮኒር አካውንት ያልከፈታችሁበት ነው መሆን ያለበት። አዲስ ኢሜል አድሬስ ነው ካልሆነ አይሰራላችሁ ማለት ነው። ኢዚሊ በደቂቃዎች ውስጥ ሌላ ኢሜል አድሬስ ክሬት ማድረግ ትችላላችሁ። ከዛ በርዝ ዴት ፓስፖርታችሁ ላይ ያለ በርዝ ዴት ታስገባላችሁ ወይም ናሽናል አይዲያችሁ ላይ ያለ። ከዛ ኔክስት ካላችሁ በኋላ ሶልቭ ዚስ ፐዝል የሚል አለ። ጀስት እናንተ ሮቦት አለመሆናችሁን ቼክ ለማድረግ ነው እና ፐዝሎች ይመጣሉ ወይም ብዙ ጥያቄዎች ይመጣሉ። እነሱን መሞከር ትችላላችሁ። ካልሆነ ግን ብዙ ታይም ከጨረሰባችሁ አውዲዮ መጠቀም ትችላላችሁ። አውዲዮ በጣም ቀላል ነው። ለምሳሌ ከሶስቱ ድምጾች ውስጥ የወፍ ድምጽ ያለው የቱ ነው ምናምን ብላ አስመርጣችኋል። ቀላል ነው። አውዲዮን መጠቀም ትችላላችሁ። ያኛው እኔ ብዙ ታይም ቴክ ስላደረገብኝ ነው። ስለዚህ አውዲዮ መጠቀም ትችላላችሁ። ከዛ ሲጨርሱ ኮምፕሊት ቬሪፊኬሽን ይላችኋል ወይም ኮምፕሊት ትጨርሳላችሁ። አሁን ፓዮኒር ሳይን አፕን ትጨርሳላችሁ። ከዛ ኔክስት ትሉና የመጀመሪያ ላይ ስማችሁን እና ኢሜይላችሁን እና በርዝ ዴታችሁን አስገብታችኋል። ኔክስት ብላችሁ ደግሞ አድሬስ ታስገባላችሁ ማለት ነው። አድሬስ ላይ ካንትሪ የሚል አለ፣ ኢትዮጵያ ትሉታላችሁ። አድሬስ የሚለውን አድሬስ እና ሲቲ የሚለውን ኢትዮጵያ አዲስ አበባ ትሉታላችሁ። ሞር አድሬስ ዲቴይል የሚለው ኦፕሽናል ነው ማለት ትችላላችሁ። ሲቲ ኦር ታውን የሚለው ያላችሁበት ከተማ ነው። አዲስ አበባ ማለት ትችላላችሁ። አዲስ አበባ ካላችሁ ፖስታል ኮድ 1000 ትሉታላችሁ። ከዛ ሞባይል ናምበር ይጠይቃችኋል ወይም ስልክ ቁጥራችሁ ከዚህ በፊት ያልሞከራችሁበት ቢሆን ይመረጣል እና ያላችሁን ስልክ ቁጥር ታስገባላችሁ። ከዛ ቴክስት ይልክላችኋል በአስገባችሁ ስልክ ቁጥር። እሱን ቬሪፋይ ታደርጋላችሁ ኮዱን በማስገባት 6 ኮድ ነው። ከዛ በኋላ ኔክስት ትሉታላችሁ። ኔክስት ካላችሁ በኋላ ፓስወርድ ስትሮንግ የሆነ ፓስወርድ እንድታስገቡ ይጠይቃችኋል። ስትሮንግ ፓስወርድ ማለት ስሞል ሌተር ያለው ካፒታል ሌተር ያለው ሲምቦሎች ያሉትን እና ከ8 ዲጂት በላይ የሆነ ስትሮንግ ፓስወርድ ወይም ለእናንተ ቀላል የሆነ ማትረሱትን ለምሳሌ ማትረሱትን ማስገባት ትችላላችሁ። ያን ፓስወርድ እንዳይጠፋችሁ ሪኢንተር ፓስወርድ ታደርጋላችሁ። ከዛ ሴኩሪቲ ኩዌሽን ይጠይቃችኋል። ሌላ ጊዜ ሲጠየቁ የምትመልሱት ማለት ነው። ሴኩሪቲ ኩዌሽን ደግሞ አንድ መልስ ለሁሉም ማድረግ ትችላላችሁ እንዳይጠፋችሁ። ለምሳሌ የአባታችሁ ስም ማን ነው፣ የከተማ ስም ማን ነው ብላችሁ አንድ ስም ብቻ የከተማ ስምም የፋዘራችሁ ስምም አንድ ስም ብቻ ማድረግ ትችላላችሁ። ይሄ ከተማ ነው ይሄ ኔም ነው ምናምን ስለማይል አንድ ስም ብቻ ሁሉንም ማድረግ ትችላላችሁ። ቀጣይም ሌላ የምትሞሉ ሴኩሪቲ ኩዌሽን ስላለ ሁሉንም መልስ አንድ አይነት ታደርጋላችሁ። ምክንያቱም ሌላ ጊዜ እንዳይጠፋችሁ ማለት ነው። ከዛ ወደ ቀጣይ ስንሄድ ኢሹ ካንትሪ ይላል።
ኢሹ የምታደርጉበት ካንትሪ እዚሁ ኢትዮጵያ ሆናችሁ ከሆነ ኢትዮጵያ ትላላችሁ። የትኛውም ሀገር ሆናችሁ ኢሹ ማድረግ ትችላላችሁ። አይዲ ታይፕ ይላል። የምታስገቡት አይዲ ታይፕ ወይ ናሽናል አይዲ ነው ወይ ፓስፖርት ነው። እሱን ታስገባላችሁ። አይዲ ናምበር ከሆነ ኢፒ ብላችሁ፣ ፓስፖርት ከሆነ ኢፒ ብላችሁ ትጀምራላችሁ። ናሽናል አይዲ ከሆነ ደግሞ ኤፍሲኤን ብላችሁ ትጀምራላችሁ። ከዛ ያስገባችሁትን መታወቂያ ኢሹ ዴት እና ኤክስፓየር ዴት በውጭዎች አቆጣጠር ታስገባላችሁ። ከዛ ሺፒንግ አድሬስ ትሞላላችሁ። ሺፒንግ አድሬስ ዘሴማስ የመጀመሪያ አድሬስ ከሞላችሁት ጋር ተመሳሳይ ብላችሁ ማለት ትችላላችሁ። ወይም በተመሳሳይ መልኩ ኢትዮጵያ አዲስ አበባ። ከዛ ስትሬት አድሬስ ስታስገቡ መጠንቀቅ ያለባችሁ ነገር የሰፈራችሁን ስም ወይም ደግሞ አዲስ አበባ ላይ የሚገኝ ታዋቂ ስም አይደለም የምታስገቡት። ጀስት ጉግል ማፕ ላይ ያለ ስትሬት ቁጥር ነው ማስገባት ያለባችሁ። ከዛ አግሪ ትሉና ሶስቱንም ክሊክ አድርጋችሁ ከዛ ኦርደር ትሉታላችሁ ማለት ነው። መጨረሻ ላይ ኦርደር ትሉታላችሁ። ከዚህ በኋላ የሚጠይቃችሁ ነገር ኢሜይላችሁን ቬሪፋይ እንድታደርጉ፣ ከዛ አድሬሳችሁን ቬሪፋይ እንድታደርጉ፣ ፐርሰናል ኢንፎርሜሽናችሁን ቬሪፋይ እንድታደርጉ ነው የሚጠይቀው። ፕሮሰሱን ኦልሬዲ አልፈናል። ከዛ አፕሊኬሽን ኮምፕሊትድ ሪቪው ኢን ፕሮግረስ ይላል። ሶስተኛው ስቴፕ ዴሊቨሪ ይላል። ኢሜይላችሁን ሪቪው ለማድረግ ጎ ቱ ኢሜይል አካውንት ኤንድ ቬሪፋይ ኢሜይል። ኢሜይላችሁን ቬሪፋይ ታደርጋላችሁ። ኢሜይል ላይ ገብታችሁ ቬሪፋይ አድርጉ የሚለውን ገብታችሁ ሊንኩን ቬሪፋይ ታደርጋላችሁ ማለት ነው። እዚህ በኋላ ቬሪፋይድ ይሆናል ማለት ነው። ከዛ ሌላ ቴክስት ሜሴጅ እስኪመጣ ትጠብቃላችሁ። ኢሜይላችሁ ላይ we need additional information ብሎ ይመጣላችኋል። ከዛ እሱን ክሊክ ስታደርጉት go to verification center ይላችኋል። እሱን ክሊክ ታደርጋላችሁ። ከዛ ኢሜይል ዩዘር ኔማችሁና ፓስወርዳችሁን አስገቡ ይላችኋል። ዩዘር ኔማችሁ ወይም ፓስወርድ ዩዘር ኔማችሁ ደግሞ ኢሜይላችሁ ነው። ከዛ ፓስወርድ payoneer ታስገባላችሁ። ከዛ ሳይን ኢን ብላችሁ ትገባላችሁ። ቬሪፊኬሽን ኦን እንድታደርጉ ይጠይቃችኋል። ኖት ነው ማለት ትችላላችሁ ኦር ኦን ማድረግ ትችላላችሁ። ያ ማለት payoneer ወደ payoneer አካውንት ስትገቡ የስልካችሁ ቬሪፊኬሽን ይጠይቃችኋል ማለት ነው። ስልክ ላይ ቴክስት ሜሴጅ ይላክላችኋል። ለሴኩሪቲ ከፈለጋችሁ ኦን ማድረግ ትችላላችሁ። ሌላም ጊዜ ብር ካለው ማስተርካርዱ ኦን ማድረግ ይጠበቅባችኋል ማለት ነው። ለማንኛውም ኖት ነው ብላችሁ ማለፍ ትችላላችሁ። ኦፕሽናል ነው። ከዛ አፕዴት ነው ትሉታላችሁ። አፕዴት ነው ላይ ሶስት ሴኩሪቲ ኩዌሽን ይጠይቃችኋል። ጀስት እንደመጀመሪያው ሁሉ የሁሉንም መልስ ተመሳሳይ ማድረግ ትችላላችሁ ወይም መመለስ ትችላላችሁ። እንዳይጠፋችሁ ግን ተመሳሳይ አድርጉት። ከዛ ኔክስት ኦር ደን ትሉታላችሁ። ከዛ ኢሜይል ቬሪፊኬሽን ኮድ ከጠየቃችሁም ገብታችሁ ኮዱን 6 ዲጂት ኮዱን ገብታችሁ ታስገባላችሁ። ከዛ ሌትስ ጎ ትሉታላችሁ። ሌትስ ጎ ካላችሁ በኋላ ወደ payoneer ሆም ፔጅ ይወስዳችኋል። payoneer ሆም ፔጅ ላይ ገብታችሁ ሴቲንግ ላይ ገብታችሁ ከዛ ቬሪፊኬሽን ሴንተር ላይ እየገባችሁ ዳታዎችን ማስገባት ትችላላችሁ። ለምሳሌ ጠይቃችሁን ለምሳሌ ገቨርንመንት አይዲን ማስገባት ትችላላችሁ። ዩቲሊቲ አድሬስ ከጠየቃችሁ ማስገባት ትችላላችሁ። ቴናሲ አግሪመንት ከጠየቃችሁ ወይም ሬንታል አግሪመንት ከጠየቃችሁ ማስገባት ትችላላችሁ ማለት ነው። ስለዚህ ከፈለጋችሁ payoneer ሆም ፔጅ ላይ ገብታችሁ ሴቲንግ ላይ ገብታችሁ ቬሪፊኬሽን ሴንተር ብላችሁ የሚጠይቃችሁን ዶክመንት ማስገባት ትችላላችሁ። ወይም ደግሞ ሌላ ኦፕሽን ኢሜይላችሁ ላይ በየጊዜው ስለሚገባ አዲሽናል ኢንፎርሜሽን እንፈልጋለን የሚል ኢሜይል ስለሚገባ እዛው ውስጥ ገብታችሁ ዶክመንቶችን ማስገባት ትችላላችሁ ማለት ነው። በዚህ መንገድ በምታወጡበት ሰዓት ሊጠይቃችሁ የሚችል ነገር ቢኖር ቴናሲ አግሪመንት ሊጠይቃችሁ ይችላል። ወይም የውርስ አግሪመንት ነው። ጀስት ከሬንታል አግሪመንት ጋር ተመሳሳይ ነው። እናንተ ሬንታል አግሪመንት የሚለውን ቴናሲ አግሪመንት ብላችሁ ትጽፋላችሁ። ያንዳንዱ ቦታ ላይ ሬንታልን በቴናሲ ትቀይሩታላችሁ። በዛ ተመሳሳይ ነው። በዚህ መልኩ ጠይቃችኋል ታስገባላችሁ ማለት ነው። ሶስት ነገሮችን ነው ማክሲመም ሊጠይቃችሁ የሚችለው። ገቨርንመንት ኢሹ ፎቶ አይዲ፣ ናሽናል አይዲ ወይም ፓስፖርታችሁ ወይ ላይሰንስ አይዲያችሁ ጥርት አድርጋችሁ እንድትልኩለት ይጠይቃል። ወይ በፎቶ ወይም ደግሞ በፒዲኤፍ ስካን አድርጋችሁ ትልካላችሁ። በተደጋጋሚ ስትልኩ አፕሩቭ ያደርግላችኋል። ከዛ አድሬሳችሁን ደግሞ ቬሪፋይ ያደርጋል። አድሬሳችሁን ቬሪፋይ ለማድረግ ቴናሲ አግሪመንት፣ ባንክ ስቴትመንት ወይም ዩቲሊቲ ቢል ሊጠይቃችሁ ይችላል። አንዱ ሁሉ ካላችሁ በተደጋጋሚ ስትሞክሩ አፕሩቭ ያደርግላችኋል። ሌላ ደግሞ አንዳንዴ ሊጠይቅ የሚችለው ሰልፊ ዊዝ ቱዴይስ ዴት ነው። በራሳችሁ ቀኑን ፊት ለፊት አድርጋችሁ የዛሬን ቀን ፊት ለፊት በወረቀት ጽፋችሁ ፊታችሁን ፎቶ አንስታችሁ የምትልኩለት ነው። እሱንም እንደ ሶስተኛ አማራጭ አንዳንዴ ይጠይቃችኋል፣ አንዳንዴ አይጠይቃችሁም። ስለዚህ እነዚህን ዶክመንቶች ፕሪፔር አድርጋችሁ መሞከር ትችላላችሁ። አንድ ነገር ማወቅ ያለባችሁ ነገር ደግሞ
ሺፒንግ አድሬስ ላይ የሞላችሁትና እዚህ ዶክመንት ላይ ያለው አድሬስ ተመሳሳይ መሆን አለበት እና የዩቲሊቲ ቢሎች፣ ባንክ ዶክመንት እና ሬንታል አግሪመንት ደግሞ ማግኘት ከፈለጋችሁ ቴሌግራም ቻናሌ ላይ ዲስክሪፕሽን ላይ አለ። ገብታችሁ ቴሌግራም ቻናል ላይ ገብታችሁ እነዛን ዶክመንቶች ማግኘት ትችላላችሁ። ከዛ ፐርሰናል ሲሞችን እየቀየራችሁ ቀኖችን እየቀየራችሁ አድሬሱን እየቀየራችሁ ወደ እናንተ እያደረጋችሁ ሳብሚት ማድረግ ትችላላችሁ። ከ2-3 ጊዜ ሙከራ በኋላ አፕሩቭ ይሆንላችኋል ማለት ነው። አፕሩቭ ከሆነ በኋላ በቃ ከ3 ሳምንት ኤስቲሜትድ ዴት ብሎ 3 ሳምንት ወይም 1 ወር ወይም 2 ሳምንት አራይቫል ዴት ኦር ኤስቲሜትድ አራይቫል ዴት ብሎ ይነግራችኋል። እሱ ብቻ አይደለም ከ1 ሳምንት ወይም ከተወሰነ ጊዜ በኋላ ትራኪንግ ኮድ ይልክላችኋል። ትራኪንግ ኮድ ከተላከላችሁ ደግሞ በጣም ደስ የሚል ነገር ነው። ምክንያቱም ማስተር ካርዱ የት እንደደረሰ